ነጻ ያወጣ ጌታ ለብዙዎቻችሁ ተአምራት ያረጋል። ሀ? ሃሌሉያ! ሉክ እባብ እባብ ነው። የእባብ መንፈስ ጥላሁን በሚባል ሰው ደጋሚ የተደገመ ድግምት ነው። በኢየሱስ ክርስቶስም ለቀቃትና አው ሀ? እደደደ ነው ሚሉስ ለቀቃቶ ታይ ፍሪ በኢየሱስ ክርስቶስም እሳት የእግዚአብሔር እሳት በል መዳኛ መዳኛ ነህ መዳኛ ሃሌሉያ ወደኛ መዳኛ ነህ መዳኛ አባቴ ነህ አባቴ አራፋ ያና ባህዲያ ካላባራዲያስ ሉክ እቺን የመሰለች ልጅ በድግምት ሆዳ ውስጥ የገባ 13 አጋንንቶች አሉ። ሆዳ ውስጥ ድግምት አለ። ሆዳ ውስጥ ድግምት አለ። ሰው አይወጣላትም። ትዳር አይሆንላትም። አይሳካላት። ምን አረካት? አውጣው እስቲ ድግምቱን አውጣው አውጣው። ፈይ ሆዳ ውስጥ እሳት አውጣው አውጣው። የደጋሚዎች ድግምት፣ የጠንቋዮች ጥንቆላ፣ የአስማተኞች አስማት ጨርሳው አውጣና ሰዓት አልቋል። ልቀቃት እና ሄድ አሁን። አውት ውጣ። ያር ፍሪ መዳኛ ነህ መዳኛ መዳኛ። ተነሽ እህቴ ተነሽ። ከማን ጋር መጣሽ? ለብቻሽ? አይዞሽ። ከየት ሀገር መጣሽ? እ አሰላ አሰላ። ስምሽ ማን ነው? ፍሬት ፍሪ። 13 አጋንንት ላይሽ ላይ ነበረ በድግምት የገባ ሰው እንዳትሆኚ። ከማን ጋር ነው የምትኖሪው? ከማን ጋር? ለብቻሽ ነው የምትኖሪው? አሁን ሰው እንዴት ይችን እንደዚህ እንደምትኖር እንዴት ብቻዋን እንደምትኖር ያስባል? ሰይጣን ነው እንደዚህ ያረገሽ። እግዚአብሔር ግን ፈቶሻል። ክብር ይመጣል። ታገቢያለሽ፣ ልጆች ትወልጃለሽ፣ እግዚአብሔር የከበረ ህይወት ይሰጥሻል፣ ጌታን ታገለግያለሽ። እግዚአብሔር አምላክ ታላቅ ነገር አድርጓል። አሜን። ጂሰስ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።